እያንዳንዱ የምንፈልገው ነገር ከፍርሃት በስተጀርባ በኩል ነው ያለው ያን የምትፈልጉትን ነገር ማግኘት ከፈለጋችሁ የምታልፉበት ብቸኛው መንገድ በፍርሃቱ ማዕከል ላይ ነው እውነተኛ የሆነ ግን ላትቀበሉት የምትችሉት ነገር ልንገራቸው እዚህ ቤት ውስጥ እያንዳንዱ ሰው አሁን ሳወራ የሚሰማኝ እያንዳንዱ ሰው ለብዙ ሚሊዮን ሰዎች መድኃኒት የሚሆን የሆነ ነገር በዛ ሰው ውስጥ የተቆለፉ ወደ ውስጣቸው የተመለሱ ግን ምንም አይነት ውጫዊ ኤፌክት የሌላቸው ሰዎች ደግሞ አሉ ከፍርሃት የተነሳ አንዳንዶቹ ሰዎች ደግሞ ፍርሃትን እንደ ፊውል እንደ ነዳጅ ተጠቅመው የዚህን አለም መልክ የለወጡ ሰዎች አሉ ፍርሃት ማለት ደስ ማይል አንዳንድ ጊዜም ደግሞ እጅግ በጣም ጠንካራ ኢሞሽን ሆኖ አሁን ካለው የባሰ ነገር ይመጣል ብለን ወይም ደግሞ አደጋ ፊት ለፊታችን ላይ አለ ብለን ስናስብ ያ የአደጋ አንቲስፔሽን ጀነሬት የሚያደርገው ስሜት ነው ሁለት ኢሞሽን ብቻ ነው ያለው ወይ የፍርሃት ኢሞሽን ያለው ወይ የፍቅር ኢሞሽን ነው የፍርሃት ተቃራኒ ጀግንነት አይደለም የፍርሃት ተቃራኒ ፍቅር ነው አሸን ከመጋበዝ በፊት አንድ ሁለት ነገር ልበላችሁና አሸን እንጋብዛለሁ ለምንድን ነው ምንፈራው ፍርሃት ምንድን ነው በሚገርም ሁኔታ ባላሰብ ነው መንገድ አሼ በደንብ ያብራራልናል እኔ ግን ስለ ፍርሃት ሳስብ ማስበው ነገር ልንገራችሁና ወደ ሄዳለሁ ፍርሃት እኛ ውስጥ ያሉ እያንዳንዱ ነገር በእኛ ውስጥ የሚፈጠሩ ወይም ደግሞ የእኛ አካል ወይም የእኛ መንፈስ አንዱ የሆኑ እያንዳንዱ ነገር ለጥቅማችን የተሰሩት የማይጠቅም ነገር አልተሰጠንም ስለዚህ ፍርሃት ይጠቅማል ማለት ሰዎች በፍርሃት ምክንያት ትዳራቸውን ይሰራሉ በፍርሃት ምክንያት ትዳራቸውን ያፈርሳሉ ብቻውን የመሆን ፍርሃት ትዳር ይሰራል የመለያየት ፍርሃት ደግሞ ትዳር ይለያያል ማለት ነው እያንዳንዱ የሚጠቅምም የሚጎዳም ነገር ከፍርሃታችን ነው የሚወጣው ሰውነታችን ውስጥ ያሉ ስለዚህ ለምንድን ነው ግን እንድንፈራ የተሰጠን ሲባል እንግዲህ ፍርሃት ዲፌንድ ሜካኒዝም ነው አይደል አንድ ነገር ሊገጥመን ሲል እንድናመልጥ አንድ ነገር እንዳይገጥመን እራሳችንም እንድንከላከልበት የተሰጠን እኛ ግን ከሚገባው በላይ የምንጠቀምበት ከአቅሙ በላይ የምንጠቀምበት አይነት ፍርሃት ነው ምናልባትም እንደ ሀገር ምናልባትም እንደ አለም የሚያዋጋንም የሚያጣላንም ነገሮች ፍርሃታችን ናቸው ከፍርሃት ነው መነሻው ሰዎች ጀግና መባል ይፈልጋሉ አይደል ፍርሃታቸውን ለማሸነፍ ፍርሃቱን ማሸነፉን ለማሳየት ሰው ይገላል አያችሁን ያልፈራም አልፈራም ብሎ የሚገለው ሰውዬ የሚገለው እንዳይገደል ስለሚፈራ ስለዚህ ፍርሃትን በጣም ስንጠቀምበት በጣም መጥፎ ነገር ነው ማለት አንድ ግጥም ሀሳብ አለኝ እሱም ብዬ አሼን እጋብዟለሁ ግጥሙ ጀግና ይላል አረ ጎራው ይላል ጀግና ሊባል ገሎ ከቤቱ ሲወጣ ጎራዴውን ስሎ አረ ጎራው ይላል ጀግና ሊባል ገሎ ከቤቱ ሲወጣ መሳሪያ ወርውሎ ፍርሃት ድፍረቱን በውስጡ ቀላቅሎ ዘራፍ በሚል ቀን የሆን አብቅሎ ደግነቱን ጥሎ ቸርነቱን ጥሎ ሞት በጀርባው አዝሎ በጀርባው ባዘለው ሰዓት እየተፋ አንድ ግዳይ ጥሎ ሺዎች እያስከፋ ይሁሊን ጀግናውን ሀገሩን ሲያጠፋ ለትውልድ ይሻገር ልጆቹም ይማሉ የአባቶች ጀግነት እንዲጠብቁ ሺዎች እንዲገሉ ሺዎች እንዲጥሉ ጀግና እንዲባሉ በዚች ምስኪን ሀገር በዚች ጎስቋላ ሀገር ሺዎች ያልገደለ ጀግና ይባላሉ ደግሞ በሌላ ጎን ሺዎች ያስተማረ ሺዎች የመከረ ሺዎች የዘከረ ሺ እድሎች ፈጥሮ ሺዎች የቀጠረ ለሺዎች የሞተ ጀግና ካልተባለ ሺ መግደል ከሆነ የሚያስብለው ጀግና ሺዎችን ልገድል ለወጣ ነውና እኔም ሺ ሳልገድል እናንተም ሳትለፉ ጀግና በሉኝና ሺ ሰዎች አትርፉ ከፍራት የተቀዳ ነው እና አሼ ንባካችሁ በከፍተኛ ክብር ወደ መጥነጀግና ብልነዋል አደለ ሺዎቹ እንዲጠርፉ አረ ይትረፉ ጀግና ጀግና ነ በጣም በጣም አስገራሚ ነው ገብ ነውጣምገብ ነ ልክ ነው በጣም በሚገርም መንገድ የተናገረው እንዳሁ ሴሚናሩን እዚ ላይ ንጨርሰው ምን ይመስላቸዋል ዛሬ የምናውራው እንግዲህ ስለዚህ ነገር ነው ስለ ፍርሃት እንደምታውቁት ማይፈራ ሰው የለም ግን የተለያየ ነገር ነው የምንፈራው መፍራት አለመፍራቱ አይደለም የሁላችንም ልዩነት ፍርሃታችንን የምናስተዳድርበት ፍርሃታችንን አልፈን ማድረግ የፈለግነውን ነገር የምናደርግበት ደረጃ ነው ልዩነት የሚፈጥረው እንጂ በእያንዳንዳችን ውስጥ አንዳንድ ጊዜ ከምክንያታዊነት የሚመነጭ አንዳንድ ጊዜ ደግሞ ምክንያት ባታገኙለት ዝም ብሎ በጭፍኑ ዝም ብላችሁ በስሜት ደረጃ ብቻ የምታውቁት ልታብራሩት ማችሉት አይነት ስሜት ይሰማናል ሁላችንም በተለያየ ጊዜ አንድ ሰው ምን ይላል መሰላችሁ ይህን በተመለከተ ታቁታላችሁ ብዬ አስባለሁ ፊልድ የሚባል ሰው ሳ ፊር ይላል እያንዳንዱ የምንፈልገው ነገር ከፍርሃት በስተጀርባ በኩል ነው ያለው በቀኝ በኩል ታጥፎ ፍርሃትን አልፎ መሄድ አይቻልም በግራ በኩል አልፎ መሄድ አይቻልም በላይ በኩል ዘሎ ማለፍ አይቻልም ያን የምትፈልጉትን ነገር ማግኘት ከፈለጋችሁ የምታልፉበት ብቸኛው መንገድ በፍርሃቱ ማዕከል ላይ ነው ብዙዎቻችን በነገራችን ላይ የራሳችን ማጀስቲ ነው የሚያስፈራን የራሳችን ስፕሌንደር ነው የሚያስፈራን የተፈጠርንበት መንገድና ይሄ በዛኛው በረቂቁ ማንነታችን በኩል ራሳችንን ስናይ እንዲያው ብናምን ለአንድ አፍታና የሆነ ተአምር ተፈጥሮ ያን ሰው ብንሆን ከዚህኛው አሁን ከሚያወራው ሰው አንጻር ስታዩት ያን ሰው በጣም የተለያዩ ምናልባትም ከአንድ ዘር የተገኙ እስከማይመስሉ ድረስ የተለያዩ ስለሆኑ ይሄን ሰው ፍርሃት ነው ሰዎችን ከአገር የሚያስወጣው ቤት ውስጥ ቆልፎ የሚያስተክዘው አንዳንድ ጊዜ በሙዚቃ እያባበልን በትካዜ እያሸን ለመሸሽ የምናደርገውን ጥረት የምናደርገው ይሄንን ልንሆነው እንችሎ የነበረውን ነገር ለመሸሽ የምናደርገው ጥረት ነው የማይፈራ ሰው የለም ለምን ቢባል እጅግ በጣም ግሎሪየስ የሆነ ፍጥረት አለ በእያንዳንዳችን ውስጥ በነካችሁት ቁጥር ይወራችኋል ምክንያቱም ኢትስ ሶ ቢክ ኢትስ ሶ ማጀስቲክ ኢትስ ሶ ይሄ ሰው በእውነት ከእኔ ጋር አብሮ የሚኖር ከእኔ ተፈጥሮ ውስጥ የሚወጣ ነው ፍጥረት ነው ብላችሁ ስታስቡት በገዛ ራሳችሁ ግሎሪ ጥላ ፍርሃት ያድርባቸኋል ብዙዎቻችን በዛ አይነት መንገድ ነው የምንኖረው አሁን እንግዲህ ይሄ ሰው ይሄንን ሲል ምን ማለት መሰላችሁ የማናቀው ሀገር ስንሄድ በማናቀው መንገድ እንደምናልፈው አንዳንድ ጊዜም አገሩን የሚያውቁ ሰዎችን እየጠየቅን መንገድ እንደምናሳብረው ህይወታችን ትልቅ እንዲሆን የምንፈልግ ሰዎች አሁን ድረስ የፈጠርነውን ህይወት የማይመስል በጣም ትልቅ በጣም ግራንድ ምናልባት ከኛ አልፎ የብዙ ሚሊዮን ሰዎችን ህይወት ሚነካ ግዙፍ ህይወት መፍጠር የምንፈልግ ከሆነ የማናቀው አገር ስለሆነ ያ አገር ገና ከጅማሮ ጀምሮ ሰውነታችንን የሚወር ወደኋላ የሚጎትተን ነገር ይጀምረናል ምክንያቱም ስፍ የማታውቁት አገር ለመሄድ ስንቅ ይዛችሁ እንደመነሳት ማለት ስለሆነ ማለት ነው አሁን ጥያቄው ምንድን ነው ማለት ነው ፍርሃት ምንም ይሁን ምን እየተሰማችሁ እየፈራችሁት እየተጋፈጣችሁት አይን ለአይን እየተፋጠጣችሁ አልፋችሁት ማሳካት የምትፈልጉትን ነገር ማሳካት ነው የምትፈልጉት ወይስ የማይታለፍ ግድግዳ ሆኖ ይመልሳችሁ ነው ጫየትኛው ነው እናንተ ምርጫ የግድ ከሆነ ቆይ ከዚህ በፊት ሁለት ሜትር ከፍታ ዘልዬ ማላክ ከሆነ ራሴን ትሬን ማድረግ አለብኝ አደለ ሁለት ሜትር ከፍታ ለመዝለል ደጋግሜ ራሴን ትሬን ማድረግ አለብኝ በመጀመሪያው ላይ ሳካልኝ ይችላል በሁለተኛው ሳካልኝ ይችላል ይችላል ከእለታት አንድ ቀን ግን ያችን ሴንቲሜትር ከፍ ብዬ በላዩ በኩል አልፌ እንትኑን ዱላውን ሳልነካው ሳልፍና የፈለግኩበት ቦታ ላይ ሳር ራሴን ላይ ይችላል ከመጀመሪያው የአንድ ሁለት ሜትር የሚዘለውን ሰው መሆን አልፈልግም ብዬ ካልኩ የመጀመሪያው ሙከራ ላይ ከወደኩ ምንድ ማድረገው ማለት ነው ማድረገው ማለት ነው ናራ ብዙ ሰዎች ነው ያደረጉት ያቆሙት አንድ ነገር ልንገራቸው እውነተኛ የሆነ ግን ላትቀበሉት የምትችሉት ነገር ልንገራቸው እዚህ ቤት ውስጥ እያንዳንዱ ሰው አሁን ሳወራ የሚሰማኝ እያንዳንዱ ሰው ለብዙ ሚሊዮን ሰዎች መድኃኒት የሚሆን የሆነ ነገር በዛ ሰው ውስጥ በሆነ መንገድ መውጫ መንገዱን እናንተ ታቆታላችሁ ልባችሁ ላይ ስለሚሰማችሁ ስለምታውቁት ግን በእያንዳንዱ ሰው ውስጥ የራሱን የቤት ኪራይ መክፈል አይደለም የራሱን አመታዊ ወጪ ከበር ማድረግ አይደለም የራሱን ቤት ቤት ሲገባ ተደብቆ በመኝታ ቤት ውስጥ የሚያደርገውን ንግግር አይደለም ግራንድ በሆነ መንገድ ትልልቅ ሊያደርገን የሚችል ክርኤቲቪቲ ስጦታ በእያንዳንዳችን ውስጥ አለ ይሄንን አውጥቶ ስለመጠቀም እና የብዙ ሚሊዮን ሰዎችን ህይወት ስለመንካት ስታስቡ ግን አውቶማቲካ የሚሰማቸው ስሜት ምንድን ነው ከዚህ በፊት ካለፋችሁበት መንገድ ተነስታችሁ ህይወታችሁን ታስቡትእና ለማሰብ ራሱ እንደ ቁስል የሚሰማ የሚያምን ነገር አለ ያን ነው ፍርሃት ብለን የምንለው ፍርሃት ምንድን ነው በነገራችን ላይ እንዴት ነው የምትረዱት ፍርሃት የሚባለው ነገር ዋት ዜ ምንድን ነው ፍርሃት የሚባለው ነገር አንዳንዶቹ ኢነርጂ እንደ መስፈንጠሪያ ተጠቅመውበት ትላልቅ ነገሮችን ገንብተዋል አንዳንዶቹ ሰዎች ደግሞ በውስጣቸው ተሸሽገው እዚህ ምድር ላይ ኖረው እናለፉ እንኳ አሻራ እዚህ ምድር ላይ ምልክት የማታገኙባቸው ሰዎች ደግሞ አሉ የተቆለፉ ወደ ውስጣቸው የተመለሱ ግን ምንም አይነት ውጫዊ ኤፌክት የሌላቸው ሰዎች ደግሞ አሉ ከፍርሃት የተነሳ አንዳንዶቹ ሰዎች ደግሞ ፍርሃትን እንደ ፊውል እንደ ነዳጅ ተጠቅመው የዚህን አለም መልክ የለወጡ ሰዎች አሉ ፍርሃት ብለን የምንለው ነገር ምንድ ነው አንድ አይነት አንደርስታንግ እንዲኖረን እንዴት ብላቸው ነው እናንተ ፍርሃት የሚባለውን ነገር የምትረዱት ኔጌቲቭ ኢነርጂ ኔጌቲቭ ምን ማለት ነው ግን ርሜ ለምሳሌ አንድ ነገር ልናረግ ግን ጉዞን የሚገታ ፕሮግረስ እንዳታደርግ የሚገድብህ በውጭ በኩል ኤቪደንስም ላታገኝለት የምችለው ነገር ግን ሰውነት ላይ የሚሰማ ሪል የሆነ ማለት ከራስጋር ጋር ልትካካድ ማችለው ነገር ነው ኦኬ ከውጭም ያንን ኔጌቲቭ ኤነርጂ ወደ ፖዚቲቭ ኢነርጂ ማለት እንደ መስፈንጠሪያም ሊሆን ይችላል ስ ከእንደገና ደግሞ ወደ ውስጥም ሊቀጠል ይችላል ትክክል እና ሳምታይምስ ኔጌቲቭ ኤነርጂን ብዙ ጊዜ ኔጌቲቭ እፈልጋለሁ። ኦኬ ሳደርግ ስሰራ ኔጌቲቭ ኤነርጂ ፈልጋለሁ ኔጌቲቭ ኤነርጂ ራሴን ስለማቀው ማለት ገባኝ ኔጌቲቭ ኤነርጂ ከሌለኝ ካልገጠመኝ ለምሳሌ ይሆ ነገር ልሰራ ነው ብዬ ላስብ እሺ እንደማይሳካ እንድትነግረኝ በጣም ደስተኛ ነው ዋ በጣም ይገርምን ያ ኤነርጂ አርቄ እንዴ ያደርገኛል እውነት አይሳካም ይሄ ነገር ብለህ የበለጠ ኤክስፕሎር እንድታደረግ የበለጠ ጉጉ እንድትሆን ያደርግል ማለት ነው ግን በጣም አፕሬት ካረከኝ ግን ሊቆም ይችላል በጣም አስገራሚ ነገር እና ፖዚቲቭ ኤነርጂ መለወጥ በጣም ስትሮንግ ያደገኛል ኔጌቲቭ ኤነርጂ ካጣው ነው የሚጎዳው ስለዚህ እንደ ክሉ ነው የምትወስደው ማለት ነው እንደ ፍንጭ ፕሮግረስ እያደረግኩ ነው ሪሊ ቻሌንጅ መደረግ ያለበትን የሚበቃ ውስጣዊ ስጦታ ጋር አብሮ የሚመጥን ነገር ፊትለፊቴ ላይ አለ የለም የሚለውን ነገር የምታውቅበት አንደኛው ነገር ነው ማለት የሆነ ፕሮጀክት ኖሮኝ ወስጅ ያሳይሃለሁ እሺ አይተው በአንተ እይታ እኔ የሆነ ነገር የገባኝ ነገር አለ ትክክል አንተ ግን የማይሳካበትን ነገር ወይም ደግሞ ከባድ እንደሆነ ከነገርከኝ የዛን ማታ በጣም ብዙ ርቀት ሊሄድ ይችላል ግን ሰዎች መተው ወይ እናቴ መታ በጣም ካደረገችን ቆማል ለምን አልነገርከኝም ነበር ይሄን ነገር በጣም ይገርብ በጣም ይገርብ ነገር እንደዚህ አይነት ተፈጥሮ ያላችሁ ሰዎች አላችሁ እስኪጃችሁ ደሳቢ እንደዚህ አይነት ተፈጥሮ ያላችሁ ሰዎች ደስ አሜዚ ቢኖራችሁ በጣም ደስ ይለኛል ይሄንን አሁን ይሄን ግለጽ በትለይ ምን ማለት መሰላችሁ ፍራሃት አንድ ሰው ፕሮግረስ እያደረገ ይሁን በነበረበት የድሮ ቦታ ይሁን በትክክል የምታውቁበት ነገር ነው ልክ እንደ ሰበቃ አድርጋችሁ ቁጠሩ ቤዚክ ሳይንስ መችም ተምረናል እና አንድ ነገር ቦታው ላይ ባለበት ሰዓት ምንም አይነት እንቅስቃሴ ምንም አይነት ሞቢሊቲ በሌለበት ሰዓት ከመሬቱ ጋር ተያይዞ ልክ እንደዚህ ጠረጴዛ ባለበት ሰዓት ምንም አይነት ፍሪክሽን ኤክስፔሪንስ አያደርግም ኖርማል ፎርስ ብቻ ነው ግን ደ ሞመንት አይ ቱ ሙቭ ምንድን ነው የሚያደርግን በእግሮቹና በወለሉ መካከል ያለው ሻካራ ነገር ጠረጴዛውን እንዳላንቀሳቀስ ረዚስት ያደርገኛል ሰበቃ ነው ማለት ነው ስለዚህ ሰበቃ ሁል ምን ያመለክታል ማለት ነው ሰበቃ ካለ ሁል ጊዜ ምን ያመለክታል ማለት ነው ለመንቀሳቀስ ፕሮግረስ ለማድረግ እየተጣጣርኩ እንደሆነ አውቃለሁ ማለት ነው ያንን እንደ ኔጌቲቭ ክሉ እንደ ኔጌቲቭ ፍንጭ የሚወስዱ ሰዎች አሉ እንደ ኤርሚያስ ደግሞ እንደ ፖዘቲቭ ክሉ የሚወስዱ ሰዎች አሉ አንድ ነገር እየፈተደኝ ነው ማለት ነው ከዚህ በፊት ሄጄበት ማላቅ አገር ከዚህ በፊት ሞክሬ ማላቀው ነገር ከዚህ በፊት ቻሌንጅን ሆኝ በማላቀው ደረጃ ቻሌንጅ እየተደረኩ ነው ማለት ነው ይ ይል ር ፍርሃት ከማናቀው ዓለም ጋር የምናደርገውን ኢንተራክሽን ነው የሚያሳየው የሆነ የማናቀው ሀገር አለ የሆነ የማናቀው ዓለም አለ የሆነ ሬልም አለ ወደዛኛው ሬልም አንገታችሁ ስታስገቡ ፍርሃት ይሰማቸዋል ምክንያቱም ያንን ዓለም ከዚህ በፊት አታቁት ግን ደሞ ዩ ይሄ ነበር እንዴ ከዛ ቀጥሎ ደግሞ ወደሚቀጥለው ዓለም አሁንም አንገታቸው ስታስገቡ ግን ዳ ከዛ ፍርሃት ሙሉ በሙሉ ከሰው አይጠፋም ግን የሚሆነው ነገር ምንድን ነው ፍርሃትን እንደ አዎንታዊ ፍንጭ መጠቀም እንጀምራለን ካልፈራው በስተቀር ፕሮግረስ አላደርግም ነው እያለ ያለው ማለት ነው ይሄ በጣም በጣም አይዲያል ሁሉም ሰው ቢኖረው በጣም ደስ የሚል ነገር ነው ዳስ ሌላ ስለ ፍርሃት ያላቸውን አመለካከት የምትነግረው አንድ ሰው አንድ ሰው እሺ የምንፈልጋቸው ነገሮች አሉ እነዛ የምንፈልጋቸው ነገሮች አሁን በእጀ ይሉ እነሱን ማጣት እንደጎደለብኝ ብዬ ነው የማስበው ጎሎብኛል ዘን ያንን የጎደለብኝን ለመሙላት እንደ ፍራት ነው ማየው የጎደለብኝ ነገር ለብኝን ነገር እንደ ፍራት ነው የማየው ለምሳሌ አንድ ማሳያ ለሁሉ ሰው እንዲገባው ትምህርት ብዬ ላስብ እሺ ያንን ትምህርት አለመማር የሚያጎልብኝ ጋር ኤክስ ከሚባሉ ሰዎች ጋር ወይንም ያንን ጉዳይ አለማወቅ የከላይ ከላይ ከሚባሉ ተርታ ይከለክላል ይከለክለኛል ወይ ደግሞ እነዛን አልፌ መሄድ የምፈልጋቸውን ነገሮች እንዳልሆን ይከለክለኝ ስለዚህ ምንድነው ማድረግ የግድ ያንን ነገር ማድረግ አለበት ሌላ ማሳያ ለምሳሌ ስፖርት ተሰራለ ስፖርት ስሰራ ስፖርት ካልሰራው ሰውነቴና ራሴ እንዲ ይሆን ኦኬ ስለዚህ የግዴታ ከዛ ለማምለጥ መደረግ ያለበት ነገር ይሄ ነው እሱን አደርጋለሁ ጀስ ያንን ቢሃይንድ የሚመጣው ኔጌቲቭ ቢዬ ለራሴ ነገርኳችሁ ነው

ስ ምንድነው የሚያስደነግቶች ያደና የምንለው ው ሳይንሱ ብሎ ይነገራል እሱን የቀሰቀሰው ና እንዲም የሰው ልጅ ያለውን ኢነርጂ ያሳያል ያወጣበታል እንደዛ ይነት ነገሮች ሲየሚ ንሽ ሱ አንድ አይነት ነገር ነው በነገራችን ላይ በተለያየ መንገድ ሁለት አይነት ላ ፒፕል ነው አሁን እዚጋ እያየነ ያለ ነው አንዳንዶቹን ኢንስፕሬሽን ያነቃቸዋል አንዳንዶቹን ያሉበት ዓለም ያነቃቸዋል ሁለቶቹም ቫሊድ ናቸው አንዳንዶቹን ድሃ ሆኖ መኖር በፍጹም የማይገባ እንደሆነ ለመንፈሳቸው ውስጥ ሲነግሩት ሲያሰርጹት ስ አንዳንዶቹ ደግሞ ያሉበትን ቦታ ሙሉ በሙሉ ኢግኖር ያደረጉትና እና ማሳካት የሚፈልጉትን አይዲያል ነገር ያዩታል ያን ነገር ምንም እንኳ የተጨበጠ በእጅ የተነካ የሚታወቅ ነገር ባይሆንም ያንን ዓለም በውስጥ ዓለማቸው ከመለማመድ እና ከማወቃቸው የተነሳ እዛ መኖር ይፈልጋሉ እዛ በአእምሯቸው ምናብ ውስጥ የሳሉት አገር መኖር ይፈልጋሉ ስለዚህ እዛ ለመሄድ የሚከፈለው ነገር በሙሉ ይከፍላሉ ኢንክሉዲንግ ፍርሃትን አሸንፎ ጭምር ማለፍ ማለት ነው ስለዚህ አንዱ በመሸሽ ነው አንደኛው ደግሞ በማሳደድ ነው ሁለቶቹም ወደ አንድ አይነት ግብ ነው የሚያድ ሁለቶቹም የሚያመለክቱት ወዴት ነው ከዚህኛው አሁን ከምንኖሩ ኑሮ የተሻለ ዓለም የተሻለ ፐርሶናሊቲ የተሻለ ማንነት ወደ መገንባት መሄድን ነው የሚያመለክተው አንዱ ካለበት ሁኔታ ለማምለጥ ነው አንደኛው ደግሞ በአእምሮ ውስጥ ያለውን አይዲያሉን ምናባዊ ሀሳብ መሬት ላይ ማውረድን በተመለከተ ነው ሁለቶቹም የሚሄዱበት አቅጣጫ ነገር ቆይ አሁን ዝም ብሎ እንደየትላንትናውን አይነት ኑሮ ለመኖር ምን የሚያስፈራ ነገር የለም የትላንትናውን አይነት ኑሮ ዝም ብሎ እሱ ነው አይነት ነገር ለመድገም ነገ ጠዋ ከእንቅልፋቸው ብትነሱ የሚያስፈራ ነገር አለ ግን ሞመንት ይሄኛውን ስራ አይደለም የሚፈልገው የኔ ተሰጦ የኔ ፓሽን የኔ ስጦታ ይሄ ነው እሱን አቺቭ ለማድረግ ገንዘብ የለኝም ይሄንን ስራ መተው አልችልም ዋካን አይዱ ብላቸው ኦልተርኔቲቭ መፈለግ ሲጀምሩ ግን አውቶማቲካ ፍርሃት ይጀምራል ለምን ቢባል ሄዳችሁ ማታውቁትን አገር ነው እያሰሳቸው ያላቸው በዚህ ሞመንት ልክ ስራ ስለመታው ስታስቡ አውቶማቲካሊ አምሯቸው ስጥ የሚመጣው ምንድነው የሚቋረጥ ገቢ የሚመጣ ወርሃዊ ችግር በየወሩ የሚከማች ቢል እሱ ነገር ወዴት አቅጣጫ ሊወስዳችሁ እንደሚችል ሲሙሌት እያደረጋችሁ እያሰባችሁ በሄዳችሁ ቁጥር አውቶማቲካሊ ወደ ነበራችሁበት ኑሮ እንድትመለሱና ይህን አዲሱን ሀሳብ እንድትሆኑ የሚያደርጋቸው ብዙዎቻችን እንደዛ አደለ የምናደረገው ዳሴ ስለዚህ ፊር ከዚህ በፊት አይተንም ማናቀውን አለም ወደ ማየት ኤክስፕሎር ወደ ማድረግ የምንሄድ ከሆነ አትጠራጠረው ዩአር ጎንግ ቱ ቢ አፍሬድ ኦፍ ጎንግ ን ምንም አትጠራጠረው ማናችንም እዚህ ውስጥ ጀግናንን የምንል ሰዎች የሆነ ከዚህ በፊት አሳክታችሁት የማታውቁት ነገር ለማሳቃት ገንብታችሁት የማታውቁትን ቢዝነስ ለመገንባት ኖራችሁት የማታውቁትን ላይፍ ስታይል ለመኖር ሄዳችሁበት የማታውቁበት አገር ለመሄድ ከዚህ በፊት ሆናችሁት ማታውቁትን አዲስ አይዲያ ሰው ለመሆን ስታስቡ ሰውነታችሁን በሙሉ የሚወራችሁ ፊር ነው ምክንያቱም ያ ይሄኛው አዲሱ ዓለም ለኤክስፔሪንሳችን እንግዳ ነው በአድ ነው ያ በአድ ነገር ፍርሃትን ነው ጀነሬት የሚያደርገው ሰውነታችን ውስጥ እንመለከታለን ምን ማለት እንደሆነ ፍርሃት የተተረጎመበትን መንገድ ላሳያችሁ መጀመሪያ ሜሪያም ዌብስተር ላይ እንደዚህ ይላል ፍርሃት አን አንፕሊዛንት ኦፍትን ስትሮንግ

አንድን የህይወት ኤክስፔሪንስ ሰውነታችን ውስጥ ስናስተናግድ ሰውነታችን ውስጥ የሚንቀሳቀሰው ኢነርጂ ወይ ጥሩ አይነት ስሜት ይሰጠናል ወይ መጥፎ አይነት ስሜት ይሰጠናል ፊር ካሉ ሁለት መሰረታዊ የሰው ልጆች ኢሞሽኖች መካከል አንደኛው ነው ፊር ሁለት ኢሞሽን ብቻ ነው ያለው ወይ የፍርሃት ያለው ወይ የፍቅር ኢሞሽን ነው ያለው የፍቅር ኢሞሽን ማለት ኤክሳይት የሚያደርገን ደስ የሚለን የፍቅር ስሜት እንዲሰማን የሚያደርገን ተስፋ የሚሰጠን ይሄ ጥሩ ጥሩ ስሜቶች አሉ አደለ እነሱ ስሜቶች የሚመነጩበት ኢሞሽን የላቭ ኢሞሽን ነው በሱ በተቃራኒ ያለው ደግሞ የፍርሃት ኢሞሽን ነው መቅናት የፍርሃት ኢሞሽን ነው የበደለኝነት የወንጀለኝነት የጥፋተኝነት ስሜት የፍርሃት ኢሞሽን የሚወልደው ስሜት ነው መፍራት ራሱ የፍርሃት ኢሞሽን ስሜት ነው ማንኛውም ሲሰማን ደስ የማይለን ስሜት የሚመነጫው ከፊር ኢሞሽን ከፍርሃት ኢሞሽን ነው የሚመነጭ የትኛውም ደስ ማይል ስሜት ሰውነታችንም ውስጥ አእምሯችንም ውስጥ መንፈሳችን ውስጥ ስናስተናግደው የሆነ ደስ አይነት በቋንቋ ላንገልጸው እንችላለን ግን ደስ የማይል አይነት ስሜት የሚሰጠን ከሆነ ዳካምስ ፍሮም ደ ሩት ኢሞሽን ኮልድ ፊር ከፍርሃት ነው የሚመጣው ፍርሃት ነው እንደዛ ኢሞሽኖች የሚሰጠን ኢሞሽን እና ፊሊንግ መካከል ያለው ልዩነት ምንድን ነው ኢሞሽን ሳብኮንሽስ ነው ፊሊንግ ኮንሽስ ማይንድ ያን ኢሞሽን ሲተረጉመው በቋንቋ ደረጃ የሚለው ነገር ነው መጥፎ ስሜት ሲሰማን አንዳንድ ጊዜ ስሜቱ ምን እንደሆነ አናውቅም የፍርሃት ስሜት ሊሆን ይችላል የመቅናት ስሜት ሊሆን ይችላል የመናደድ ስሜት ሊሆን ይችላል እነዚህ በቋንቋ ሲገለጹ ወይ መናደድ ወይ ምናምን ምንላቸው ባክግራውንድ ላይ ግን አንድ አይነት ስሜት ያላቸው ነገሮች ኢሞሽን ይባላሉ ፊት ላይ ሰርፌስ ላይ ሲመጡ ደግሞ ፊሊንግ ብለን እንጥራቸዋለን ስለዚህ ፊሊንግ ስንል ኮንሽስ ትርጓሜ እየሰጠ ነው ውስጥ ለውስጥ ሰውነታችን ውስጥ ሲሄድ የሚሰጠን ፋንዳሜንታል መሰረታዊ ስሜት ደግሞ ኢሞሽን ነው ተብሎ የሚጠራው ማለት ነው ሁለት አይነት ኢሞሽን አለ ማለት ነው የፍርሃት ኢሞሽን አለ ባድ ኢሞሽን ነው ጥሩ ስሜት አይሰጠንም በሌላ በኩል ደግሞ የፍቅር ኢሞሽን አለ ለምሳሌ የሆነ ትልቅ ህይወት ስለመገንባት ስታስቡ ዩ ፊል አትራክትድ ወደዛኛው ዓለም አትራክትድ ወዲያውኑ ግን ምን ያደርጋል ከዚህ በፊት የምታቁት የህይወት ልምድ ይመጣና መካከል ይገባና ኖ ኖ ዩ ካን ኖ ዱ ለምን ቢባል ከዚህ በፊት እንደዚህ እንደዚህ አይነት ሞክረ ምቢያለ እንደዚህ አይነት ትምርት ማራለው ብለ ያቋረጥከው እንደዚህ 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 ያደርጋለው ብለ እንደዚህ እነዚህ ማስረጃዎች አመጣና መካከላችን ላይ ይገባል ማና ማን መሀከል እኛ አሁን ያለነው ሰውና ልንሆነው የምንችለው ትልቁ ሰው መካከል ይገባና ወዲያውኑ ያን ፖዚቲቭ ኢሞሽን ያጠፋና ኔጌቲቭ ኢሞሽን ሰውነታችን ይወረናል ጥሩ ስሜት አይሰማንም ሁሉም መጥፎ ስሜቶች የገልት ስሜት ይሁን ራስን ይመክሰስ ራስን መኮንን እነዚህ ስሜቶች በሙሉ ኔጌቲቭ ኢሞሽኖች ናቸው ከፍርሃት ነው የሚመነጩት ሁሉም በነገራችን ላይ የፍርሃት ተቃራኒ ጀግንነት አይደለም የፍርሃት ተቃራኒ ፍቅር ነው አንድ ሰው በፍቅር ዓለም ውስጥ ነው የሚኖረው ብሎ የሚያስብ ከሆነ ር ስ ወደ ፈጣሪያችሁ ስትመለከቱ ፍቅር የምታዩ ከሆነ ወደ ሰው ልጆች ስትመለከቱ ፍቅር ከሆነ ልባችሁ ውስጥ የሚሰማችሁ አዲስ ቢዝነስ ስለመጀመር ስታስቡ መክሰርና ከገበያ መውጣት ሳይሆን ያን ካምፓኒ እያሳደጋችሁት መአት ሰዎችን እያገለገላችሁ እየሰፋ እያደገ መሄድ ከሆነ ፊትለፊታች ላይ የሚመጣው ኤክስፓንድ እያደረጋችሁ ነው የምትሄዱት ፊር ይቆልፋቸዋል ፍቅር ፈቶ ይለቃችዋል። ሁለቶቹ ስሜቶች በደንብ አርጋችሁ ታቋቸዋላችሁ አስባለሁ። ስለዚህ ይሄ ሰውዬ የሚለው ምንድን ነው የሆነ አደጋ ፊት ለፊት አለ ብላቸው አንቲስፔት የምታደርጉ ሆነ የምጠብቁ ከሆነ አውቶማቲካ የፍርሃትን ስሜት ነው የምታስተናግዱ ሰውነታችሁ ላይ ማለት ወደ ውስጥ ደግሞ እየገባችሁ ይሄኛው ስሜት ምን ይባላል ስትሉ ስም ትችላላችሁ ስሞቹ የተለያዩ ስለሆኑ ማለት ሌላኛው ኮሽን ነው ኮሽን ፊር መካከል ያለው ልዩነት በደንብ አርጋችሁ እንድታስተውሉ ነው ኮሽን ማለት አንድ አደጋ እንዳይደርስ የምንወስደው ኮንሽስ ጥንቃቄ ነው ዋት ኮሽን ስ ፍርሃትና ይሄ በጣም የተለያዩ ነገሮች ናቸው ማለት ነው ገና ከመጀመሪያው ላይ በደንብ አድርገን እናስቀም ይሄ ማለምን ማለት ፈተና ማለፍ ከፈለጋችሁ ጥሩ ግሬድ ስኮር ማድረግ ከፈለጋችሁ ምን ማድረግ አለብን? ማጥናት አለብ ማንበብ ያስፈልገናል ስለዚህ ማንበብ የመፍራት ምልክት ነው ወይስ የኮሽን ምልክት ነው ኮሽን ናቹዋሊ ያን ነገር ባታደርጉ የሚመጣ አደጋ ካለና አሁን ማድረግ የሚገባቸውን ጥንቃቄ በእርግጠኝነት ካደረጋችሁ አደጋውን ተከለክሉታላቸ አደጋውን ታስቆማላችሁ። ይሄ አይነት የህይወት ገጠመኝ ወይም ደግሞ ህይወታችን ውስጥ የሚከሰቱ ነገሮች በኮሽን የምናልፋቸው ናቸው በፍርሃት ሳይሆን በኮሽን የምናልፋቸው ናቸው መንገድ በምታቋረጡበት ሰዓት ወደ ቀኝና ወደ ግራ ማየት ፍርሃትን ነው የሚያመለክተው አለም ኮሽን አንድ ሰው ሴፍሊ አደጋ ሰውነቱ ላይ ሳይከሰት መንገድ ማቋረጥ ከፈለገ ማድረግ አለበት መኪኖች የሚመጡበትን ፍጥነት እሱ ከሚያቋረጥበት ቦታ ያለውን ርቀት ፍጥነቱን ሁሉን ነገር ማመዛዘን ያስፈልገዋል ይሄን አመዛዝነት ስናልፍ ሊደር ሲችል የነበረውን አደጋ እንከለክላለን ይሄ ኮሽነሪ ሰርካምስታንስ ነው ስ ኖ ር ልጆቻችሁ ትልልቅና በጣም ጃያንት ባለ ግብ ያላቸው የህይወት ጥሪያቸውን የሚኖሩ ሰዎች እንዲሆኑ ካስፈለገ ይሄን ከሆነ የምንፈልገው በሶስ የሚያዙ መንገድ ላይ የሚቀሩ መድረስ ከሚገባቸው ቦታ ወደኋላ የሚቀሩ እንዳይሆኑ ምንፈልግ ከሆነ ማረግ የሚገባ ነገር አሁን ያንን አይነት ህይወት እንዲኖር ልጆቻችንን ትሬን ማድረግ ነው የሚያስፈልገል ስለዚህ ልጆችን ዛሬ ትሬን ማድረግ አንድ በአንድ እየተከታተልን ባህሪያቸውን በደንብ አድርገን ፕሮፋይል ማድረግ የፍርሃት ምልክት ነው የሽን ክት ወት ከር ላይ ስትታጠፉ ቀስ ብላችሁ በጣም በብዙ ኪሎሜትር ፐር አወር መሄድ የሚችል መኪና ይዛችሁ በ10 ኪሎ ሜትር ፐር መሬት ለመሬት እንዲድስ ስታደርጉት የፍርሃት ምልክት ነው ወይስ የኮሽ ምልክት ኮሽን ይሄንን ነገር ኮሽን በነገራችን ላይ ኮንሽስ ነው ሆን ብለን አስበን የሚያስበውን አእምሯችንን ተጠቅመን አንድ ሊደርስ ይችል የነበረ አደጋ እንዳይደርስ የምንከለክልበት ነው ፍርሃት ግን እንደሱ አይነት አይደለም ፍርሃት አእምሯችን አርቲፊሻል የሚፈጥረው እና ሲሙሌት የሚያደርገው ሊሆን ይችላል ብሎ አንትስፔት የሚያደርገው የውሸት ትርክት ነው ስ ት ዝም ብላችሁ ብትመለከቱ ቀኑን ሙሉ የምንፈራው ነገር ከዘጠና 90 በላይ የምንፈራው ነገር ራሽናል አይደለም ምክንያታዊ አይደለም ዝም ብለን ነው የሆነ ሰውነታችን ውስጥ የበሽታ ምልክት ሲሰማን ከዛች ምልክት እንነሳና ምልክቱ የማን እንደሆነ መጀመሪያ እንገምታለን የምን አይነት በሽታ እንደሆነ ምልክቱን እንገምታለን ያ በሽታ ወደ ሊያድግ እንደምንችል ከዛ በኋላ እንገምታለን ብሶብን ሀኪም ብንሄድ ሀኪሙ የሚለንን ነገር ሲሙሌት እናደርጋለን ከዛ እንግዲህ ይህን አከታትላችሁ ቀጥሉ ወደት ሊያመራ እንደሚችል በደንብ አድርጋችሁ አስቡ ይሄ ነገር አርቲፊሻሊ አእምሮ ክርኤት የሚያደርገው ነገር ነው ወይስ ሪል ነገር ነው አእምሮ አርቲፊሻ ክሬት የሚያደርገው ነገር አንድ ቢዝነስ መጀመር የፈለገ ሰዋል ልክ ቢዝነስ ለመጀመር ሲታስቡ ከመጀመሪያዋ ሳንቲም ጀምሮ እንዴት አርጋችሁ እንደምትከስሩ እንዴት ሰዎች ወደ እናንተ ሱቅ በር ዝር እንደማይል እንዴት ሰዎች ያበደራችሁን ገንዘብ ከጊዜ ቀድሞ እንደሚጠይቃችሁና ችግር ውስጥ እንደሚከታችሁ ይህን በሙሉ ሲሙሌት ማድረግ ይጀምራል በነገራችን ላይ ፕሮግራም የተደረግንበት መንገድ ነው ይህንን የሚያደርገው አውንታዊ በሆነ መንገድ ሲሙሌት ማድረግ እንችላለን አሉታዊ በሆነ መንገድ ሲሙሌት ማድረግ እንችላለን ያለፈውን ዘመን ሜሞሪያቸውን የሚጠቀሙ ሰዎች በአእምሯቸው ውስጥ በሚፈጥሩት ምናባዊ ድራማ ተነሳስተው ጭልጥ ያለ እውነተኛ ፍርሃት ውስጥ ይገባሉ የምር ያ አደጋ ፊትለፊቱ ላይ ያለ ሰውና በአእምሮ ውስጥ በምናቡ ውስጥ ሲሙሌት የሚያደርገው ሰውነት ውስጥ የሚካሄደው ነገር ግዛክት ላንድ አይነት ነው ባዮኬሚስትሪዎችን ብትወስዱ ኒውሮኬሚስትሪ ብትወስዱ ኤግዛክት አንድ አይነት ነገር ነው የሚከናወነው የእውነቱን ፍርሃት ፊት ለፊት ላይ ያለ ሰውና በአእምሮ ውስጥ ብቻ ስሙሌት የሚያደርገው አንድ ግዛክት አይነት ህይወት ነው የሚኖሩት ስለዚህ ፍርሃትን ከኮሽን ለይተን ማየት ያስፈልገናል ማለት ነው ፍርሃት እንደውም እንትና ምን ይላል ኬት እንዳመጣው በትክክል ባላቅም ጂምሮን የሚባል ሰው ፊር አብሪቤት ሲያደርገው ዝም ብሎ ከራሱ ተነስቶ ነው አብሪቤት የሚያደርገው ነው የሚለው ፎልስ ኤቪደንስ appearing real ይላል FEAR ን ሲያስቀምጥ false evidence appearing real ምን ማለት ነው የውሸት የሆነ ማስረጃ ግን እውነት የሚመስል ነው ፍርሃት ማለት ይላል ማስረጃ ነው ግን የእውነት የሚመስል ዝም ብሎ የሆነ አእምሮ የፈለሰፈው ስ ዋት ፍርሃታችንን ቁጭ ብለን ብንጋፈጠው ሸሽተን ከመሄድ ይልቅ ወይም ደግሞ ያን ፍርሃት ለማጥፋት ብለን አንዳንድ ነገሮችን ከምናደርግ ይልቅ እስኪ ምፈራ ነገር ናና አሁን በደም አርጋ አስፈራራኝ ብትሉት እና ቁጭ ብላችሁ ወንበር ላይ በደም እንዲያስፈራራችሁ ብትጋብዙት ዩል ሲዛት ስ ኖ ሪል ምክንያቱም ወዲያውኑ ቫኒሽ ሲያደግል ሌባ በር ከፍቶ ሲገባ ባለቤቱ ጋር አይን ለአይን ሲጋጭ ተመልሶ እንደሚወጣው እንደዛ ነው የሚወጣው ፍርሃት ምክንያቱም ኢትስ ኖ ሪል እንደነገርኳችሁ ሪል የሆኑ አደጋ ሊያመጡ የሚችሉ ነገሮች መጠንቀቅ የሚገቡ ነገሮች አሉ ቢዝነስ ስንጀምር ጋብቻ ስንመሰርት መገንባት በንፈልገውን ካምፓኒ ስንገነባ ፕሪኮሽኖች አሉ መውሰድ የሚገባን ሪል ጥንቃቄ አለ እኛ ማድረግ የምንችለው ነገር አለ አእምሯችን ውስጥ የሚፈጠረውን የምናብ ምስል የምናብ ድራማ እየተጫወትን እየተወንን ምንም የሌለውን ነገር ግን እስከ በርዘክተን እስከ መጮህ የምንፈራ ከሆነ ስ ጎንግ ቱ ግን መፍትሄ አይመጣም በጣም የገርማቸው ነገር የበለጠ ቪቪድ ባደረግን ቁጥር የበለጠ እውነት ባስመሰል ነው ቁጥር የእውነቱን እውነት ሆኖ